የጠቅላይ ሚኒስትሩ የግንባሮሎ እንዲህ መስሉ ላይ እንደምታዩት ይመስላል። ከአትላንት ጀምሮ ግንባር ላይ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ስራዎች እየሰሩ እንደሆነ ታውቋል። ብዙዎቻችን በምንም ታምር ያሉበት ቦታ እንዳይታወቅ ፎቶ መለቀቅ የለበትም ይያልን ነበር። በሚያሳዝን ሁኔታ 24 ሰዓት ባልሞላ ጊዜ ውስጥ ፎቶዎች ተለቀዋል። እዚህ ምስሉ ላይ እንደምታዩት እንግዲህ በዚህ መልኩ ነው ግንባር ላይ ያሉት። እዚች ፎቶ ላይ እንደምታዩት እዚህ የቆመው መኪና ጋር እዚህ በቀይ ተከበበው ጋር ወርደው አንዳንድ ነገር ያዩ እንደሆነ ያሳያል። እንደዚሁም የተለያዩ ምስሎችን ስታያቸው በተለይ አሁን ከጀርባቸው ያለው ቦታ እርግጠኛ ነኝ ሰሜኑን የሚያክሰው የቱ ጋር እንደሆነ ማወቅ አይከብደውም። ያው ጣላቶቻችን አገር ውስጥ ብቻ ያሉት አይደሉም ዋናዎቹ ከውጭ ያሉት ናቸውና እንደ አይነት ግልጽ የሆነ ቦታ እንደ አይነት አጋጣሚ ሲገኝ እርምጃ መውሰድ እድላቸው ሰፊ ነውና ለምን እንደሆነ አላቅም። ፎቶዎች ለምን መለቀቅ እንዳለባቸው አይገባኝም ጥቁም አይገባኝም ግን በዚህ መልኩ ፎቶ ፌስቡክን ሞልቶታል። ስለዚህ ባካችሁ ከሳችሁ አጠገብ ያላችሁ ሰዎች በተለይ ሞባይል ይዛችሁ የምትንቀሳቀሱ ሞባይል በራሱ አንድ ማስተላለፊያ መንገድ ነው። ስለዚህ ከዚህ በኋላ ቢበቃ መልካም ነው። የሳቸው ግንባር መዝመት ብቻ በቂ ነው። የግድ መዝመታቸውን ማረጋገጫ ፎቶ መለቀቅ የለበትም። ለማንኛውም ጠቅላይ ሚኒስትሩ በዚህ መልኩ እንግዲህ ግንባሩን እየመሩት ይገኛሉ። በሸዋሮቢት በኩል እንዳሉ ተነግሯል። የሚከተለው የግንባር መረጃ ሶስዳቹ የተለያዩ ከተሞች እየተለቀቁ ይገኛሉ። ትላንትና ላሊበላ ተለቀዋል። በስትራቴጂክ ቦታው የሚታወቀው ጋሻና ደግሞ በሚገርም ሁኔታ ሊለቀቅ ትንሽ የነቀረው ያው እርግጠኛ መሆን ስላልቻለን ነው እንጂ የመከላከያ ኃይል እንደዚሁም ፋኖ ስራውን በሚገባ ሁኔታ እየሰራ ይገኛል። ስለዚህ ብዙ ከተሞች ለምሳሌ ዛሬ ሰሞት ሌላ መረጃ ሸዋሮቢት ራሱ ሙሉ በሙሉ ባይሆን በከፊል እየጸዳች ትገኛለች። መከላከያ በሚገርም ሁኔታ እያጠቃ ይገኛል። ከተማዋን እያጸዳት ይገኛል። እስከ አርብ ቅዳሜ ድረስ ሙሉ በሙሉ ነጻ ትሆናለች ተብሎ ይገመታል። ያው ደብረሲና ነው። ደብረሲና ላይ እንደዚህ ዝም ብለው 30 40 ሆነው ለመግባት ሞክረው ነበር። ነገር ግን የመከላከያን ሁኔታ አይተው ተደናግጠው እንደተበተኑ ሰምተናል። ስለዚህ በጣም በቅርብ ጊዜ ደሴንም ኮምቦልቻንም ጨምሮ ነጻ ይሆናሉ ብዬ ነው የምተማመነው። ካውን ካለው እንቅስቃሴ አንጻር ስመለከተው ህብረተሰቡ በጣም ተነቃቅቷል። ጠቅላይ ሚኒስትሩ ዘመቻውን ከጀመሩ በኋላ በተያዘና እንግዲህ ዛሬ የዓለሙን ሚዲያ ሸፈነው የሻለቃ ኃይለ ገብረስላሴ ዘምታለው ማለቱ ነው። ወደ ዘመቻ እኔም ጠቅላይ ሚኒስትሩን ተከትዬ ገባሉ በማለቱ ተላልቅ ሚዲያዎች እየዘገቡት ይገኛሉ። እነ ቢቢሲን መጥቀስ እንችላለን። ኃይለ ገብረስላሴ እንደሚታወቀው በጣም ታዋቂ ሰው ነው። ስለዚህ የሱ እንደዚህ ማለት ወደ ዘመቻው ማቅናት ቀላል የሆነ ነገር አይፈጥርም። ለማንኛውም ሁሉን ነገር ትቶ ወደ ዘመቻ ለመግባት ጉዞን ጀምሯል። እንዲሁም የተለያዩ ዘፋኞች ከመስፍን ጀምሮ እንደዚሁም ዛሬ ደግሞ ደመረ ለገሰ የተለያዩ ታዋቂ ሰዎች ዘመቻውን እየተቀላቀሉ ይገኛሉ። ይሄ ይበል የሚያሰኝ መልካም ነገር ነው። ህብረተሰቡ እንግዲህ ነጻነት ወይ ሞት ብሎ አንገቱን ቀና አድርጎ የመጣብንን ይሄን ከባድ የመበታተን አደጋ ለመመከት ወደ ግንባር እየተመመ ይገኛል። ድሉ በቅርብ ርቀት ላይ ያየነው ነው። ማሸነፋችን አይቀርም። ጠላቶቻችን ማፈራቸውም የማይቀር ነው። ሌላው እንግዲህ እቺን 24 ሰዓት ብዙ መነጋገሪያ የሆነ አንድ መረጃ ወደ መቀሌ ይወጣ ይገኛል። በመቀሌ ባለፈው እሁድ በተደረገ አንድ አደገኛ የሆነ የድሮን ጥቃት ከፍተኛ የህዋት ባለስልጣኖች እንደተጎዱ ወይ ደግሞ እንደሞቱ እየተነገረ ይገኛል።
ያው ከዚህ በፊት የተለያየ ነገር ስለተባለ በርግጠኝነት ከሌ እንደዚህ ሆነ ለማለት ይከብዳል። ለማንኛውም ግዝ ሚዲያ አንድ መረጃ ይዞ ወጥቷል። ምንድነው የሚለው? ከመቀሌ ተሰማ ጭምጭምታ ይላል። መቀሌ ከተማ ከባድ ውጥረት ነክሷል። ህዋት ሚስጥር ለመደበቅ ደፋ ቀና እያለ ይገኛል። የዚህ ሁሉ መንስኤ ባለፈው ሳምንት ጀግናው የኢትዮጵያ ኢራኤል በመቀሌ ልዩ ስሙ ዳግም አምሳል በተባለ አካባቢ በድሮን የታገዘ ጥቃት መፈጸሙን ተከትሎ ያሸባሪ ህዋት ከፍተኛ አመራሮች ተመተዋል። ደብረጽዮንና ጀነራል ጻድቃን ገብረተንሳይ የጥቃቱ ሰለባ እንደሆኑ በመቀሌ ወሬዎች እየተናፈሱ ይገኛሉ ይላል። ትንሽ እዚህ ጋር እንኳን ሁለቱ አንድ ላይ መሆን እድላቸው ጠባብ ነው። ስለዚህ ምናልባት ወይ ደብረጽዮን ወይ ጀነራል ጻድቃን ሊሆን ይችላል። ይሄም እንግዲህ በርግጠኝነት መናገር ይከብዳል። ለምን ከዚህ በፊት ደብረጽዮን 3 4 ሞቷል ተብሎ ሳይሞት ቀርቷል። ለማንኛውም ዘገባው ይከተላል። በተመሳሳይ ዜና በባቲ ካስጊታ ግንባር በድሮን በተደረገው ኦፕሬሽን ጀነራል ህንጻና ጀነራል አብርሃ ወይ ደሞ ድንኩል ወደ ሲኦል እንደተሸኙ ምንጮች ተቆሟል ይላል። ያሸባሪው ቁንጮ አመራር በተደጋጋሚ ከበባው ሲገባ ጀነራል አብራ ወይ ደሞ ድንኩል ከከባባ ያደናቸው የነበረ ህዋት ከመትመካባቸው የጦር መሪዎች አንዱ ነበር። ከወራት በፊት ያሸባሪው ህዋት ዋናው ታደረ አመራር የነበረው ጀነራል ታደሰ ወረደ ወደሚመኘው ሲውል ተሸኝቷል ይላል። ሁሉም ኢትዮጵያ ሊያቆም የሚገባው እውነት ህዋት እየተዳከመ እንጂ እየጠነከረ አይደለም። አሸባሪው ህዋት የደረሰበት ከፍተኛ ኪሳራ ለመሸፈን ያሸባሪ ህዋት ደጋፊዎችና ጋለቦቻቸው በውሸት ፕሮፖጋንዳ ላይ ተጠምደዋል። የትግራይ ወጣት ራስን ከንቱ ሞት ከመሞት የምታደንበት ሰዓት እርሷ ልጅን በሰላም ለመከላከያ ስጥ ይላል። ምናልባት የጀነራል ድንኩል እውነት የመሆን እድል አለው። ለምን? በጣም በቅርቡ በዚህ በአፋር ግንባር ትላልቅ የህዋት አዋጊዎች እንደተያዙና እንደተደመሰሱ ሰምተናል። የሱ የመሆን እድሉ ሰፊ ነው። የነ ደብረጽዮን እና ጀነራል ጻድቃን ግን ትንሽ አጠራጣሪ ነው። ያው ለአንድ አመት ያህል እንደነ ነገሮች ሲነገሩ ነበሩ። ስለዚህ 100% እርግጠኛ ለመሆን ከመንግስት ከራሱ መምጣት አለበት ብየንም ማምነው። ነገር ግን ባለፈው ሳምንት ከተደረገው የመቀሌው የድሮን ጥቃት የሆነ ሰው እንደተጎዳ የሆነ ሰው ጉዳት እንደደረሰበት ምንም ትርጥር የለኝም። የተለያዩ የህዋት አክቲቪስቶች ሲጽፉ አይቻለውኝም። በተደጋጋሚም ጭምጭምታዎች ሲወጡ ነበር። ግን ከሌ ነው ለማለት ስለሚከብድ ነው። ለማንኛውም መረጃው ስለነ ደብረጽዮን እንደዚሁም በህዋት በኩል ያለው መረጃ ሰሞኑን ይወጡ ያሉ መረጃዎች እነዚህ ናቸው። ወደሚቀጥለው ወሳኝ መረጃ ሶስታችሁ አሜሪካን ይመለከታል። የአሜሪካው ልዩ መልእክተኛ ጄፍሪ ፌልትማን እንግዲህ አንድ ሳምንት ያክል አዲስ አበባ ውስጥ ነበሩ። ከጠቅላይ ሚኒስትሩ ከተለያዩ ባለስልጣናት ጋር ተወያይተው ተመልሰው ስለ ሁኔታው እንግዲህ ለአሜሪካ ሴኔት ማብራሪያ አቅርበዋል። መልእክተኛው እንግዲህ ፌልትማን ያነሷቸው አንዳንድ ነጥቦች ህዋትን አስደንግጧል። ለማንኛውም እነዚህ ነጥቦች አስረድተዋል። ምንድነው ያሉት? እሳቸው ጠቅላይ ሚኒስትር አብይ በወታደራዊ ኃይል ጦርነቱን መቋጨት እንደሚችሉ በሙሉ መተማመን ላይ ናቸው። ጠቅላይ ሚኒስትሩና ሌሎችም አሜሪካ ለአሸባሪ ህዋት ድጋፍ እንደምታደርግ ወይም ከሽብር ቡድኑ ጎን እንደቆመች ያስባሉ ሲሉ ከሀገር ውስጥ ባሻገር ከሰሞኑ በውጭ ሀገራት ከ30 ገደማ ከተሞች የተሰማውን የእውነት ድምጽም አስተጋብተዋል። እኛ ግን ለአንድ ወገን አልቆምንም ሲሉ ለማስተባበል ሞክረዋል። አሜሪካ የሰኔውንና የመስከረሙን ምርጫ ጨምሮ አሸባሪ ህዋት በሰሜን እዝ ላይ የፈጸመውን ጥቃት መረዳትና እውቅና መስጠት እንዳልፈለገች እንደሚያምኑ ጠቅላይ ሚኒስትር አብይ ነግረውኛል ብለዋል። አሜሪካ ጠቅላይ ሚኒስትር አብይ በከፍተኛ ህዝባዊ ድጋፍ ምርጫ ያሸነፉ መሪ መሆናቸውን ታምናለች ያሉ ሲሆን ስለ ሰሜን እዙ ጥቃት ግን ፌልትማን ያሉት ነገር የለም። አስቸኳይ ሰብአዊ አቅርቦት የሚያስፈልጋቸው ዜጎች ያሉት ትግራይ ክልል ውስጥ ብቻ አይደለም። ህዋት በወረራቸው የአማራና አፋር ክልሎችም ያሉ ዜጎች እርዳታ ይፈልጋሉ ብለዋል።
ከ1983ቱ የፕሬዝዳንት ኮሎኔል መንግስቱ ኃይለ ማርያም ስደት ጋር በተያያዘ ህዋቶች ዛሬ በ1983 እንዳልሆነ ደጋግመን ነግረናቸዋል ሲሉ ተደምጠዋል። ህዋት እዚህ ጋር ነው እንግዲህ ዋናው ነጥብ አዲስ አበባ ቢመጣ እንኳን ደና መጣ ብሎ የሚቀበሉ ህዝብ እንደሌለ በአጽኖት በተደጋጋሚ እየነገርናቸው ነው ብሏል። ቦሌ ዓለም አቀፍ አየር ማረፊያ እንደወትሮ ሁሉ መደበኛ ስራው ላይ ነው ብሏል። አሜሪካ ራሷ ግን የአውሮፕላን በረራዎች የሽብር ጥቃት አላማ ሊሆኑ ይችላሉ የሚለውን ስትደጋግም ሰንብታለች። ትላንትም ይህን ዘገባ አቅርበንላችኋል። አውሮፕላን ሊመታ ይችላል ብለው ያው የኢትዮጵያን አየር መንገድ ገበያ ወደ ሌላው ለመሳብ እየጣሩ ይገኛሉ። መልሰው ደግሞ የአየር ማረፊያው ምንም ችግር የለበትም ብለው ዘገባ ያቀርባሉ። ለማንኛውም ይሄን ይመስላል። ያው አሜሪካኖቹ እንኳን ትንሽ ለማመን ይከብዳል። ምንም ይበሉ ምንም በጃዙር ማን እንደሚደግፉ ከአፋቸው ሲሆን በተግባር እኛ እናቃለን። ስለዚህ መዘናጋት የለብንም። በመጨረሻም እንግዲህ ብዙ ኢትዮጵያውያንን ያናደደ ያለ የአሜሪካን ኤምባሲ በአዲስ አበባ ጉዳይ ነው። የተለያዩ ዘገባዎች አውጣል። ከ4-5 ጊዜ በላይ የአሜሪካ ዜጎች ከኢትዮጵያ መውጣት አለባቸው ብሎ ዘገባ ሲሰራ ነበር። ያ ነገር አልሳካ ሲለው ደግሞ አሁን በጣም ያናደድ ዘገባ እየሰራ ይገኛል። ምንድነው ያለው? የተለያየ ያሸባሪዎች ጥቃት ሊደርስ ይችላል። ስለዚህ እንደዚህ ህዝብ የሚበዛባቸው ቦታዎች ላይ የአሜሪካ ዜጎች አታዘውትሩ። ለምሳሌ እንዲህ መዝናኛ ቦታዎች፣ ሞሎች፣ ገበያዎች ውስጥ አትገኙ የሚል ዛሬ እንግዲህ መግለጫ አውጥቷል። በፌስቡክም በትዊተርም ላይ መንግስት ስለሆነታው በቀጥታ መልስ ባይሰጥም አቶ ታዬ ደንዳና ዳንኤል ክብረት በየራሳቸው በሶሻል ሚዲያ የተለያዩ መልሶች ሰጥተዋል። ምንድነው ዳንኤል ክብረት ያለው? ሰውየው በህልሙ የጠላቱ ቤት ሲቃጠል ያያል። ህልሜ ጠባይ ለም የሚል ሰው ነው። 3 ቀን ቢጠብቅ የጠላቱ ቤት አልተቃጠለም። በመጨረሻም ህልምህ ውሸት ነው ከሚልም ብሎ የጠላቱን ቤት ራሱ አቃጠለው ይባላል። የአሜሪካ ኤምባሲ መግለጫስ እንደዚያ ይሆነው ይላል። እንግዲህ ተናግረናል የተናገርነው ካልሆነ ራሳችንን እናድርገዋለን የሚል ዘተ ያለው ሐሳብ ነው ዳንኤል ክብረት ያቀረበው። እንደዚሁም ታዬ ደንዳ ምንድነው ያለው? እነሱ እንዳሉት ጥቃት ከተፈጸመ ይህን ጥቃት ማንም አያድርሰውም ራሳቸው ነው የሚሆኑትና ሊጠነቀቁ ይገባል የሚሉትን ነገር አስበው ቢጽፉ ይገባል ሲል አስተያየቱን ሰጥቷል። ያው በመላሳቸው ፌልትማን እኛ ከመንግስት ጎን ነን ወይ ደግሞ መንግስትን ይተቃወምን አይደለም ይላል። ስራቸው ግን እንደምታዩት የአሜሪካን ኤምባሲ ከነ ፊልትማን ወይ ደግሞ ከአሜሪካ መንግስት ፍቃድ ውጪ እንደዚህ አይነት ነገር አይጽፍም። ለያለፉት ሳምንታት የተለያዩ አምባሳደሮች ዜጎች እንደወጡ የተለያዩ ጥረቶች አድርገዋል። ይሄ ጥረት ሙሉ በሙሉ አልሳካ ሲላቸው አሁን ደግሞ በዚህ መጥተዋልና መንግስት እንግዲህ የሆነ ምላሽ መስጠት አለበት ብዬ ነው ማምነው። ለማንኛውም አሜሪካኖቹ ከራሳችን ላይ ሊወርዱ አልቻሉ። እንግዲህ ባለፉት 24 ሰዓት ውስጥ የተሰሙ አዳዲስ መረጃዎች እነዚህ ነበሩ። ከመሸ ደግሞ አዳዲስ ነገሮች ካሉ ይዘን የምንመጣ ይሆናል። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። እንወያይ እስቲ ስለሁኔታው። ሀገራችንን ሰላም ፍቅር ያድርግልን። ኢትዮጵያችን ለዘላለም ትኖርልን።